ይህ ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመለሰናል። አሁንም ውይይታችን እንደቀጠለ ነው። አብራችሁን ቆዩ። ልጅ መስፍን እስቲ ሁለት ነገር ላንሳው ልምስ ያጠቃለልንም ስለሆነ አንደኛ እንግዲህ ይሄ ጥምረት ተፈጥሯል እንደ አንድ ነው የምትወዳደሩት ማለት ነው። ማለት አሁን ቅንጅት ውህደት ግንባር የሚሉ ሐሳቦች አሉ አይደል? የእናንተ ጥምረት ይመስለኛል። ስለዚህ ኦሬዲ አልቋል የካቲት 30 ነው የሚያልቀው የሚል አለ ምንድነው ተወካዮች ምክር ቤት ማሚን ምርጫ ቦርድ ላይና እሱን ሁሉ ነገር ጨርሳችሁ ዝግጁ ናችሁ ለምርጫ? አንደኛው ነገር እሱኛው ነው። ሁለተኛው ምናልባት ቅድም እርሶ ስላነሱልኝ አንድ ከዚህ እንግዲህ ከፓርቲው ሳንወጣ አንድ ነገር ላንሳ። የአሁን ስለ አህዳይነት ቅድም እርሶ በገለጹልኝ መልኩ ለምሳሌ የአማራ የብልጽግና ጽፈት ቤት ሲባል ሲወዳደር አማራ ያልሆነ ሰው አማራ ሊያስተዳድር ይችላል የሚል ስጋት አሉት? እንደሱ ካለ ስጋቶት እኔ አህዳይ ነኝ የሚል እምነት ይኖረኛል። እኛ በመሰረቱ አሁን እንዳጋጣሚ በመንግስታዊነት ተነሳ እንጂ ብልጽግና አሸንፎ አገር ይመራል ብለንም አናምንም። ስለዚህ አያሳስበ ነው። በመሰረቱ ሎጂካሊ ነገሮችን ስታይ በእንዲህ አይነት አካሄድ ሲጠቀሙ የነበሩት ንጉሱ ናቸው። ደርግ ነው። ደርግ የፈለገውን ደቡብ ከአማራ ይልካል፣ ድሬዳዋ ከትግራይ ይልካል፣ እንደፈለገ ያደርጋል። ያው አህዳዊ አስተዳደር ነው። የንጉሱን ቃል ወይም ደግሞ የደርግን ቃል ተግባራዊ ለማድረግ ብቻ ስለሚሆን የብሔር ጥያቄ አልነበረም ያኔ። አሁን ግን የተደራጁት በብሔር ስለሆነ ያ ስጋት ሳይሆን እውነታ ነው። ይሄ ሀቅ ነው። ስለዚህ ፓርቲው ወደ መንግስትነት ሲቀየር ተግባራዊ የሚያደርገው የድሮውንም የኢህአዴግን አወቃቀር ሳይሆን የክልል መንግስት የሚባል ስለሚጠፋ አህዳዊነት ስለሚሰፍን ፌዴራላዊ ስርዓቱ ይደመሰሳል፣ ይጠፋል። ህዝቦች ደግሞ ያገኙትን መብት ለማስነጠቅ ስለማይፈልጉ በዚህ በብልጽግና ፓርቲ ላይ ይነሳሉ። ችግር ይፈጠራል። ምክንያቱም ለ29 ያገኙትን በራስ የማስተዳደር መብት ሊጠፋ ነው። የራሳቸው ወኪል ሊያጡ ነው። በቋንቋቸው መናገር ቢችሉም የትግሉ ውጤት የራሳቸው ቢሆንም አንድ ነጥብ ተደርጎ ያያዝና እኔ አንተ አትመራኝም እኔ አታስተዳድረኝም ብሎ እስካለ ድረስ ብልጽግና ፓርቲ በጉልበት እንግዲህ ሊጠቀም ነው። ጉልበት ደግሞ ላለፉት ዓመታት ታይቷል ውጤቱም እንደሆነ። ስለዚህ አሁን እኔ ያነሳውሉ ጥያቄ ላይ ስንመጣ አሁን አህዳይነት እንግዲህ እኔ እርሶ ባሉኝ መጥቼ ነው አሁን የፓርቲውን እሳቤ ወደ መንግስትነት ያወርዷል ያሉኝን ተቀብዬ ነው። ትክክል ነው እንዴ? እስቲ አሁን ወይ በኦሮሚያ ክልል ወይ በአማራ ክልል ወይ በትግራይ ክልል ከነዚህ ባንዱ በሆነ ብልጽግና ለምሳሌ ከኦሮሚያ አንድ ሰው አንስቶ አማራ ክልል ላይ እንዲወዳደር አድርጎ እዛ ላይ ከኦሮሚያ አማራ ክልል እንዲያስተዳድር ያደርጋል የሚል ነው እምነቶት? አይደል? ካልሆነ አዳይ የሚባለው ምንድነው ታዲያ? አሁን እኮ ግለሰቡ አይደለም በኃይለ ሥላሴ ዘመነ መንግስት እኮ እንደዚህ ይደረጋል አይደል? አይደለም ግለሰቡ እኮ አለም ችግራችንኛ ግለሰብ ሌላ ግለሰብ ሌላ አገሬዶ ያስተዳድር አይደለም እኮ። ያን እንደማያደርግም የታወቀ ነው። የራሱን ብሔር የራሱ ከራሱ ያልተመረጠ ሰው እንዴት ሊመራው ይችላል? ከራሱ ያልተመረጠ ለምሳሌ አማራ ክልል ነውሰድ ከአማራ ክልል ያልተመረጠ አንድ የሶማሌ ዜጋ መጥቶ እንዴት አማራ ክልል ያስተዳድራል? እንደ ብልጽግናም ሆነ እንደ አሁን እንደ ፌደራል ያስተዳድርም ቢሆን እንዴት አድርጎ ሊያስተዳድር ይችላል? ያልን ለምነጥበው ያ አይደለም። አሁን በአማራ ክልል ውስጥ በአዴን የሚባል አለ ድርጅት አለ። ያ የኢህአዴግ እህት ድርጅት ነው። ከወረዳ ጀምሮ የራሱን ሰዎች ነው እየመረጠጩ የሚያቀርበው። የሚያስመርጠውም የራሱን አባሎች ነው። መንግስት የሚመርጡም እነሱ ናቸው። ከነሱ ውስጥ ነው አፈጉባኤ የሚመረጠው፣ ምክር ቤት የሚመረጠው፣ የክልል ርዕሰ ብሔሮች የሚመረጡት እነዛው ነው። የሚመርጠው 4 ኪሎ ቤተ መንግስት አለ የሚመርጠው ከዚህ ቀደምም የራሱ ሸንጎ አለው እዛ ምክር ቤት አለው ይመርጣል። ፕሬዚዳንት ምክትል ጸሐፊ ምናምን ይመርጣል። በዛ መዋቅር ውስጥ ነው በፌዴራል ስርዓትኛ የምናውቀው። አሁን ግን ብልጽግና ፓርቲ ግን ከ4 ኪሎ ቤተ መንግስት ቅርንጫፍ እያለ እኮ ነው ቃል በቃል ቅርንጫፍ ነው የሚለው። አሁን ውድድሩም ሲሆን ምንድን ነው በአማራ ክልል በወረዳ ደረጃ የአማራ ክልል ቅርንጫፍ ጽህፈት ቤት እጩ ያስመለምላል። ከየት አምጥቶ ነው ያን እጩ? ከዛው
ባአዴን የነበረው ማን አሁን የስም ለውጡ ነው እናንተ ችግሩ አይደለም እሺ ምንድነው ታዲያ የስልጣን ተዋረድ የስልጣን የመብት የነጻነት ጥያቄ ነው እኔ አማራ ክልል ሆኜ የአዲስ አበባ ልጅ ነኝ አዲስ አበባ ላይ ይያለሁኝ ሄጀ ያልመረጥኩ ሰው እኔ ከንቲባ ሊሆንልኝ ማልፈልገው ሰው ከየትም ክልል መጥቶ እኔን እንዴት ሊመራኝ ይችላል ብቃት የለውም አላቀውም ብዬ ማለት እኮ ይችላልው ያውቃል ያስተዳድረኛል ሊመራኝ ይችላል የሚለውን መምረጥ ያለብኝ ከራሴ ክልል ነው ያ አወቃቀር አሁን በብልጽግና ፓርቲ የለም አንድ ወጥ ነው ንጉሱ ምን ያርገውታል ደርግም አርገውታል ይሄን ነው ተግባራዊ ያደረጉ ያሉት እሺ እንግዲህ እስቲ ያ ያደረም የሚጣራ ነገር ይኖራል ማለት አሁን እኔ የንጉሱ ዘመን ሲነሳ አፋር ላይ ያስቀመጡት አንድ ሰው ካልተመቻቸው እሱን ብድግ አርጎ ሌላ ቦታ ልከው ከሌላ ቦታ ሊያመጡት ይችላሉ ዩኒታሪ ሲስተም ኦፍ ጎቨርንመንት ይሄ ነው የሚያሳየን ኦኬ አንድ ጥያቄ ስልጣን ከማዕከላዊ መንግስት ለሚመነጭ ልክም ናቸው እንደዛ በማድረጋቸው የሳቸው ስተት ሳይሆን የሲስተሙ ስተት ምንድን ነው የሚባል የሥርዓተ መንግስቱ ስተት ነው ከሆነም ሊሆን የሚችለው በሰፊው ሀገር ውስጥ አህዳይነትን መጠቀም ከባድ ስለሆነ የሳቸውም ሳይሆን በግል ስተት የሚሆነው የአስተዳደሩ አካሄድ ነው ስተት የሚሆነው አይደለ ይሄኛው ግን ቀደም እኔ በመክንያት ነበር የጠየቅኩት ለምሳሌ እዛ ቦታ ላይ በአዴን የሚባል ነው የነበረው በአዴን ስሙን ቀየረና የአማራ ምድረው ብልጽግና ጽፈት ቤት የሚባል ስያሜን ያዘ እዛ ቦታ ላይ እነዚህ ያሉት አደረጃጀቶቹ እንደተጠበቀው ነው ውድድሮችን ያደርጋሉ ስለዚህ ውድድር ሲያደርግ ለምሳሌ የተሻለ ሐሳብ ይዞ የሚመጣ ሰው እናንተ ለምሳሌ ኮዛ ብትወዳደሩ ከዛው ከዛው በጣም ጥሩ እዛ ባለበት የተሻለ ሐሳብ ሲመጣ የተሻለ ሐሳብን ይቀበላል ለዛ ህዝቡ እኮ አይደለም ብልጽግናን በክልሉ የሚወዳደር የተሻለ ሐሳብ ያለውን ሰው ነው የሚመርጡ አይደል ለምን በድሮ ምሳሌ አልሰጠህም ኢህአዴግ የሚባል ነበር ድሮ ኢህአሳብ ግን እኮ ኢህአዴግ እኮ ነው ኖ ኢህአዴግ የሚባል ድርጅት ነበር እሺ ኢህአዴግ የሚባል ድርጅት እንደ ድርጅት አማራ ክልል ሄዶ አይፈተፈትም ምንም ጣልቃ አይገባም ባዴን አለዛ ተመርጦ ሲመጣ ውክልና ነው ይዞ የሚመጣው አሁን ያያይ ነገር የለም ከኦሮሚያ ጨርሶ ሲመጣ የፓርላማ ወንበር አለው ለፓርላማ ወንበር እጩ ሆኖ ሲመጣ ፓርላማ ይገባል እንጂ ከፌደራል መንግስት በቅርንጫፍ ጽህፈት ቤት ተመድቦ ለርዕሰ ብሔርነት ከዚህ አይደለም እዛው ካለው ወረዳ ምክር ቤት ተሰብስበው ምርጫ አድርገው አፈጉባኤ መርጠው የክልል መንግስት መሪ መርጠው ያ ክልሉን በመንግስትነት ይመራል የክልል መንግስት ብሎ ራሱን ይሰይማል ሌላ ክልል አይገባም ፌደራልም አይገባም እዛ ውስጥ ምናልባት እንግዲህ ሰነበትን እዚህ ጉዳይ ላይና አንድ ነገር ላንሳ ይሄ አሁን እናንተ እንደ ተቃዋሚ ፖለቲካ ወይንም በአዲሱ ስሙ እንደ ተፎካካሪ ፖለቲካ ፓርቲ እኔ ሎጂካል ነው ብዬ ማስበው መቃወም ካለባችሁ ብልጽግናንም ነው ኢህአዲግንም ነው ለምን ከተባለ በማስረጃዎች ማስደገፍ ምን ይችላል ይሄ አሁን ብልጽግና የሄደበት ያለውን ፓርቲ እሳቤውን ማን ነበር ከዚህ በፊት ሲያስኬድ እቅድ ላይ የነበረው ኢህአዲግ ነው የነበረው ማለት ነው ኢህአዲግ ሲያስኬድ በእንደ አይነት መልኩ እናስኬዳለን የሚለን ሐሳብ አስቀምጧል አፈጻጸም ላይ ነው የመጣው ስለዚህ ያለፈውን ኢህአዲግ አንጻራዊ ቅዱስ ይሄኛውን ርኩስ ማድረግ በሎጂክ አይሆንም ነው አንደኛው ነጥብ ሁለተኛ አሁን የቀደመን ያውን የፓርቲው እንደፈለገ ራሱን ማድረግ ይችላል የራሱ ፓርቲ ስለሆነ ሀገር ጉዳይ ላይ ሲመጣ ከነካካው ያኔ ነው ተቃውሞ መነሳት ያለበትም ብለው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ንግግር ሲያደርጉ አንድ ወቅት ሰምተው ከሆነ ይሄኛውን ፓርቲ አፕሪሼት አድርገው ሲናገሩ ካድሬን ለምሳሌ ካንዱ ወደ ቦታ ሌላ ቦታ ለማስኬድ ከዚህ በፊት የነበረው አደረጃጀት በጣም አደገኛ ነው አስቸጋሪ ነው የነበረው ይሄ ቢሆን የተሻለ ነው የሚል ንግግር ሲያደርጉ ነበር እሳቸው ማለት ነው ይሄ እሳቸው ከኦሮሚያ ተነስተው ከጎንደር ተነስተው ኦሮሚያ ክልል ውስጥ መጥቶ ያስተዳደረ የሚል ሳቤ እንዳልሆነ እኔ ገምታለሁ እያሉ ያሉት ይሄ ኢህአዲግ የሚባለው የራሱን ካድሬዎች ሞቢላይዝ አድርጎ የትም ቦታ ላይ ቢያሰራ የተሻለ አስተማሪ ኦራተር የሆነውን ሌላ ቦታ ላይ ሄዶ ጉዳይ ለማረጋጋት ለማስረጽ የተሻለ ሳቤ ነው የሚል ነው የነበረው ይሄን እንደ ማስረጃ ካነሳው መወቀስ ካለበት ያለፈው ኢህአዲግ ነው ይሄኛውም ነው እንደው ስተት ነው ተብሎ ከታሰበ ይሄኛው ግንዛቤ ቢፈጠር የሚልን ነው ለማንሳት ያነሳው ሐሳብ መስጠት ይችላሉ በዚህኛው ጉዳይ የተነሳውም ላይ እንደዛ እንደ አጠቃላይ ግን እንግዲህ
አንድ የመጨረሻ ነገር ላንሳ የጥምረቱ ላይ ማለት ነው። ጥምረቱ ላይ ስንመጣ ቅድም በመጀመሪያ ላይ ሳነሳ ከስሙ ትርጓሜ ጀምሮ የተለያየ ሳቢ ያላቸው ቡድኖች አሉ። እርሶ ደግሞ ማቀፉ ጥሩ ነው የሚስተካከል ነገር በሂደት ይኖራል የሚል ነገር ብለውኛልና ምናልባት እንደዚህ ሀገር ፖለቲካ የጋራ ጥላት አስቀምጣችሁ ተነስተታችሁ ነው ወይ? ምክንያቱም ጫካ በነበሩበት ጊዜ ቀደሙቱ የሆነ አስቸጋሪ መንግስት ነበር እሱ የጋራ ጥላታችን ነው ብሎ ሳይስማሙ ገቡበት አሸነፉት መከፋፈሉ ላይ ችግር ተፈጠረ። ያ ችግር ቀጥሏል ወደዚህ። እናንተ አሁን በለስ ቢቀናችሁ ስልጣን ብትይዙ ምትነታረኩበት አይበዛም ወይ? ምክንያቱም እዚህ ላይ ሁለት በኔ ሲምፕል በሆነ ነገር ማንሳት ለምሳሌ ብሔር ላይ ተመሰረተ ፌደራሊዝም መደገፍ የሚደግፉ በርካታ ሰዎች አሉ። አይ እንደዚህ አያስኬድም የሚሉ ደግሞ እናንተ ውስጥ እንዳሉ በደንብ አስባለሁና ይሄን ሁሉ ኮንትራዲክት የሚያደርግ ሐሳብ ይዛችሁ መከተላችሁ ያስቸግራችሁ ወይ? እንደማጠቃላይ እሺ አመሰግናለሁ። መጀመሪያ ቀደም ለልጅ መስመን የተካቸዋል ጥያቄ ያለች እሷን ባካታት ምርጫ በአንድ ለመግባት ተዘጋጅታችኋል ወይ? ስለዚህ ምርጫ ዝግጅናቸው የሚለው ሁሉም ፓርቲዎች ሲሰሩ ነው ቆዩ ሲዘጋጁ ነው ቆዩ የተዘጋጀ ፓርቲ ወደ አንድ ማች አርገ ያው ስትራቴጂው ተመምራት እንጂ አዲስ የሚፈጠር ነገር ስለሌለ አዲስ የሚፈጠር የጋራ ስያሜያችን ህጋዊ መሆን ብቻ እሱ ስለሆነ ብዙም ይከብደን ነገር አለ ብዬ አልገምትም። ግን አጠቃላይ እሱ የኛ ብቻ ችግር ሳይሆን የሀገሪቷ ችግር ሰላም መረጋጋት ካለ እኛ ለምርጫው ምንም አይነት ችግር የለብንም ባለን የሚል እንትን አለኝ። ሁለተኛ ይሄ የብልጽግና ጉዳይ እኔ ጥላቻችን ወይም ደግሞ ተቃውሟችን ከኢህአዴግ ጀምሮ እንጂ ስፔሲፊካሊ አሁን ያለው እንትና አይደለም ብልጽግና አይደለም። ኢህአዴግ ለሀገራችን ህብረተሰቡን ያሳተፈ ዲሞክራሲያዊ ስርዓት አልገነባም። አሁን በሀገራችን የወሰን ግጭቶች አሉ። የባህልና የክፍፍሎች አሉ። የተለያዩ ክልሎች እርስ በራሳቸው ተፋጠው ሲተባበቁ ታያለ። ይሄ የሀገር ውጤት ነው። ሌላው ሐኪም መጥቶ ነበር እሱም አልሰራውም። ሐኪሙ ማነው? ያው ብልጽግና ይሄን ሰራለው ብሎ ተናግሯል። በርግጥ የተሰሩ ነገሮች የሉም ማለት አይደለም። የተሰራል በእናነት ግን ለሀገር ሰላም ለዲሞክራሲ አልሰራም ብሎ ማስቀመጥ ይቻላል። ችግሮች እየሰፉ ያለው አሁን እንዲያውም በብልጽግና ናቸው። ኢህአዴግ ጨፍጭፎ ይሁን አስሮ ምን ብሎ አንተ ወተት ትመለስ ነበር ምሳሌ ነው ያስቀሙ። ብዙ ወንድሞቻችን ብዙ ችግር ያጋጠማቸው ስለሆነ ነው አንተ ያልኩ በቅርበት። ግን ከኔ የበለጠ ደግሞ አንተ የሚዲያ ሰው እስከሆንክ ድረስ ከጫፍ እስከ ጫፍ በአራቱ የሀገራችን ማዕዘናት እየደረሰ ያለ ችግር ከኔ የበለጠ አንተ ታውቃለህ። በእርግጥ እኔም ያው በስራዬ በሙያዬ ከብዙ ሰው ጋር እገናኝ ይሆናል። ዞሮ ዞሮ ግን እንደ ሚዲያ አይንና ልብ የለም ብዬ ስለማስቀምጥ ነው። እና መነሻችን የኢህአዴግ ድክመት ነው። የኢህአዴግ ድክመት ለሀገራችን ለዲሞክራሲ ለሰላም እጦት ምክንያት ሆነዋል። ይሄ የማይታበል ነው። ኢህአዴግ ደግሞ ማን የወለደው? ብልጽግና ነው። ብልጽግናም ከዛ የተለየ አይደለም ነው የኛ አባባል። አሁን ትልቁ አጀንዳችን መሆን ያለበት ከብልጽግና መድረክ ላይ ተገናኝተን አንተ እንደዚህ ነህ አንተ እንደዚህ ነህ እሱ የኛ ጥይት ማለት ነው። ምክንያቱም የብልጽግና ችግር ብዙ የምናውቀው ነገር ስላለ ያ እናመጣዋለን ማለት ነው። ስለዚህ መምጣቱ ግን ለኛ ጥሩ ነው። እንዲያውም ከኢህአዴግ ተገንጥሎ ወይም ደግሞ ኢህአዴግን አሰባስቦ ይህን ነገር መፍጠሩ ጥሩ ነው። ሌላ ይሄ አህዳዊነት ከአስር ዓመት በፊት ጀምሮ ኢህአዴግ ሲኮሳኮስበት የነበረ ነው። እኛም ራሳችን ተሳትፈንበታል። እንደ ድርጅት አዋሳ ላይ ሄደን የኢትዮጵያ አንድነት እንዴት ነው መፈጠር ያለበት፣ እንዴት ነው እውን መሆን የሚችለው የሚለው በፌዴሬሽን ምክር ቤት ሰብሳቢነት ሶስት ነው አራት ቀን ተሰብስበናል። ሌሎችም እንደዚሁ የተለያዩ ክልሎች። ሁላችን ግን ያመጣ ነው ምንድን ነው የጋራ አቋማችን የሆነው የኢትዮጵያ አንድነት የሚረጋገጠው ፓርቲዎች
የህብረተሰቡ ልብ ትርታ ማፈን የለባቸውም። የህዝብ ለህዝብ ግንኙነት ይፈጠር። አማራና ትግራይ ያለ ሽኩቻ እነሱ እንዲወስኑ አድርጉ። ሰከብ ያሉ ሰዎች በኦሮሚያና በሶማሊያ ያለ ችግር እነሱ እንዲወስኑ አድርጉ። ብሌሎችም ወዘተ። ስለዚህ መፍትሄው የህብረተሰቡ የህዝብ ለህዝብ ግንኙነት ጠንክሮ ሲወጣ ክልሎችም ወደ አንድ የሞት ይመጣሉ። ስለዚህ በእንደዚህ አይነት ነው የኢትዮጵያ አይነት የሚረጋገጥ የሚለው የጋራ ውሳኔያችን ነው ወሰነው ማለት ነው። ኦልሞስ ከስድስት ዓመት በፊት ማለት ነው። አተገባበሩ ግን አሁን ተለየ ነው። አሁን ተለየ። አተገባበሩ ተለየ። አሁን በኢህአዴግ ደንብ ምናልባት ምርጫ ቦርድ አሳዩ ብለህ ማየት ትችላለህ። ማንም ፓርቲ የግንባር አባል የሆነ ፓርቲ በፈለገው ሰዓትና ወቅት መውጣት ይችላል ይላል። ኃጢአት የለውም ማለት ነው። ቲፒኤልኤፍ ሲወጣ ግን ብዙ ኃጢአት ነው የመጣ። ተረባረቡበት። እንደዛ መሆን የለበትም። ለዚህኛው ክልል እኮ ሌላ ጦስ ነው እየፈጠርን ያለን እኛ። ሌላ ችግር እኮ ነው እየፈጠርን ያለን። ዲኮመንተሪ ፊልም ሁሉ ሚዲያዎች ዘረገፉት። እንዴ እነሱ ብቻ ናቸው ኃጢአተኞች? ለምን ጦርነት እንቆሰቁሳለን? አንዱ ችግር ይሄ ነው። የህዝብ ልዩነት እንዲፈጠር ተደረገ። ደንቡ መጀመሪያ ማየት አለበት። ይሄ አሸናፊ አካል እነሱ እኮ ብቻቸው ሄደው ብልጽግና ታሪክም ሌላም መፍጠር ይችላሉ እኮ። ይሄኛው ደግሞ መብት ነው በልሂድ። ግን እንዴት ነው በሀገራችን ሰላም መምጣት ያለበት ብሎ ቁጭ ብሎ መወያየትና መፍታት ነበረባቸው ነው። ይሄ አልተደረገም። ፈጠነ ማን? ብልጽግና። እኔ ባልኩ ካልሄድ ይሄ ነው እንትን አህዳዊ የሚያሰኘው። እኔ ያልኩ እንዴ በሀሳብ ነው ማመን ያለበት ማንም አደለም። ቲፒኤልኤፍ ብዙ የተወሰኑ ኃይሎችና ተሞክሮ ያለው እኔ እንኳ በግል እንኳ ብትወስደኝ ያላመንኩበት አልገባም። ይሄ ማመን ነበረበት ብልጽግና። አህዳዊ ነው እኔ ያልኩት ብቻ ይሰማ፣ እኔ ባልኩት መንገድ ብቻ ሂዱ የሚል ፓርቲ ነው። ዞሮ ዞሮ ወደ ምርጫ ሲሄድ ደግሞ ማን ነው? አሁን ወደ ተለያዩ ክልሎች የራሱ ሰዎች ነው እየወከለ ያለ። የትግራይ ህዝብ ወከለው? አሁን ማነው አሁን ብልጽግና ፓርቲ ወኪል ተብሎ የተጻፈ የለም እኮ። ማን ይሻላል እዛ አካባቢ? ሶርስ መፍጠር፣ መንገድ መፍጠር። ካለበለዚያ በዚህ ተቀበለው ካልተቀበልክ ይጨፈጭፋለሁ ከሆነ ያው ከደርግ ተለይቶ አይታይም እኮ ማለት ነው። ከደርግ ለይቶ አታይም። ስለዚህ አንዱ ትልቁ ችግር ይሄ ነው። ኢህአዲግ ብቻ ማነው ብልጽግና ብቻ ሳይሆን መውቀስ ያለብን ቅድም እንዳልከው ወንድሜ፣ አጠቃላይ የኢህአዲግ ትርፋቶች በሙሉ ኢህአዲግና የኢህአዲግ ትርፋቶች ለኢትዮጵያ ችግር ነው የፈጠሩበት ብለህ ማስቀመጥ ይችላል። መስዋዕት ተከፍለዋል። መስዋዕት የከፈሉ ጀግኖች ግን ለሰላም ለዲሞክራሲ እንጂ ለግለሰቦች ትርፋት እንዲሆን አይደለም መስዋዕት የተከፈሉ። ሁላችን በየፊናችን መስዋዕት ከፍለናል። ደማችን አፍሰናል፣ ተኩሰናል፣ ተዋግተናል። ግን ለምንድን ነው የተዋጋ ነው? ለሰላም ለዲሞክራሲ ነው። እሱ ግን እዚህ መጥቶ ኮላብስ አደረገ። በጣም በሰላሳ ሰከንድ የሚመልሱልኝን አጭር ጥያቄ፣ በጣም አጭር ነው። የፊታችን ምርጫ ፍትሐዊ ሚዛናዊ ይሆናል ብሎ ያስባሉ? እኛ የእኛ ነው አሁን የምናውቀው። እኛ ፍትሐዊ፣ ሰላማዊ፣ ዲሞክራሲያዊ እንዲሆን እንከን የለሽ ብሎ ማስቀመጥ በጣም ይከብዳል። ግን ፍትሐዊና ዲሞክራሲያዊ እንዲሆን አባሎቻችን፣ ደጋፊዎቻችን፣ ለምርጫ የምናሳትፋቸው ሁሉ ባለድርሻ አካላት እንዲረባረቡና እንዲያግዙን ጥሪ እናደርጋለን። እሺ፣ ለምንድን ነው ይህን የጠየቅኩት? አንድ ሀሳብ ላነሳ ነው። ቅድም ብልጽግና በሀሳብ የበላይነት ያለማመን ነገር አለው የሚል ነገር ብለውኛል። እና ካላመነ መሰረታዊ ስህተቱ ነው የሚሆነው። ይሄ መሰረታዊ ስህተቱ ደግሞ የሚታረመው በምን አይነት መንገድ ነው? በምርጫ ነው የሚታረመው። እና እንግዲህ እርስዎ አሁን እንዲህ ብለዋል። ከእናንተ አካባቢ ያለውን ነገር እንደ ሀገር ደግሞ ታዛቢዎች፣ ሃይማኖት አባቶች፣ ብቻ የሚመለከተው ሁሉ ይሰማራል። እና ያ ውጤት ሲመጣ ብልጽግና የሚቀጥል ከሆነ እሳቤው የሰለጠነ ዘመናዊ ሆኖ ሊሆን ይችላል ማለት ነው። ይሄን እንደ አንድ የፖለቲካ ፓርቲ ተቀበሉታላችሁ? ካሸነፈ በሙሉ ልብ እንቀበለዋለን። እኛ እንዲያውም ወደ ኋላ ተመልሰን ችግራችንና ድክመታችን ምንድን ነው ብለን ለሚቀጥለው ምርጫ እንሰናዳለን። ሰላማዊ የሆነ ምርጫ ካካሄደ ማለት ነው። ያው ሰላማዊ የሆነ ምርጫ ሲረጋገጥ ማለት ነው አይደለ? በኤጀንቶች የተነሳው ላይ እንደ ማጠቃለያ ሀሳብ ይስጡኝ። እንደ ማጠቃለያ ለመስጠት አሁን እንግዲህ ኋላ ላይ ምናልባት በጥቅሞቹ ላይ የሚያጣላችሁ ነገር አይሆንም ወይ ለምለው ጥያቄ ምንም አንዳች ነገር የሚያጣላ ነገር አይኖርም። ምክንያቱም እኛ ያስቀደምነው የሀገራችን ጥቅም ነው። ወደዚህ ስብስብም ስንቀላቀል የሀገሪቷ ጥቅሞችና የውስጥ ችግሮቿ እየተበራከተ ስመጣ
የግድ ስለዚህ ጉዳይ ከሚወያዩ ወገኖች ጋራ ምንድነው ወዴት መሄድ አለብን ከሚሉ ወገኖች ጋር አብሮ መጀመሪያ ስሌት ሂሳብ በመስራት የትኛው ጥቅም የአግሪቷን ጥቅም እናስቀድም አግሪቷስ ወዴት ናት የምለውን ነገር ወደዚህ እንድንሰባሰብና እንድንወያይ አድርጎናል። በመጀመሪያ በነፍስ ወከፍ በድርጅቱ ውስጥ ባለው አመራሮቹ እኛ ተወያይተንበታል። ከዛ በኋላ ደግሞ ባንዳን ወገኖቻችን ጋር እንደዚህ በመገናኘት በመናወራው ይሄ ስብስብ አዋጭ እንደሆነ ስንረዳ መጀመሪያ የሀገራችን ጥቅም ማስቀደም ስላለብን ለዚህም ደግሞ መፍትሄው ይሄ ብቻ መሆኑን ስለታየን ይሄንን ውሳኔ ተከክል ነው። ምንም ጥቅም ላይ ከጊዜ በኋላ የሚመጣው ጭቅጭቅ እንደማይኖር ድርጅታችን ያምናል። ግን ዋናው ትልቁ ነገር ምንድነው? ወዴት ነው መሄድ ያለብን? የዚህችን ሀገር ጣፋንታ የሁላችን እጅ ላይ ናት ያለችውና ለሚመጣው ጄኔሬሽን ወይ ደግሞ ለሚመጣው ትውልድ ምን አድርገን ማሳለፍ አለብን? እና የተከማቸ ጥያቄዎችን አከማችተን ከምንሄድ መደማመጡ አስፈላጊ እንደሆነ ነው የምናየውና ያው በመጨረሻ ነው የሚለው ይሄንን ነው። እሺ አመሰግናለሁ። ያው ቀደም እኔ ጥቅም የሚለውን አገላለጽ ምንድነው እሱኛው ሳይሆን የተለያየ ሳቤ በመካከላችሁ ስላለ አትታወቁበትም ወይ የሚለውን ለማንሳት ነው። አንደርስታንድ አድርጌያለሁ። እሺ እንደማጠቃለያ ቀደምም ያልመለሱትን አው ቀደም የጠየቀኝ ጥያቄ ጥምረቱ በአሁን ሰዓት ያለበት ደረጃና ወደፊት ምርጫውን በተመለከተ የሚል ጥያቄ ቀርቦ ነበር። በአሁን ሰዓት ጥምረቱ በ25 ፓርቲዎች የተፈረመ የኢትዮጵያ ብሔራዊ ምርጫ ቦርድ ተወካይ ባለበት ተፈርሞ ወደ ምርጫ ቦርድ ገብቷል። ይሄ መጀመሪያው ሳይሆን ቀደም ብሎ የገባውና በኋላ በርማት መልክም እንዲታይና የምርጫ ቦርድ ተወካይ እንዲኖር በታዘዘው መሰረት ቦርዱ ተወካይ ባለበት ተፈጽሟል። አሁን የሚጠበቀው የቦርዱ መልስ ነው። ስለዚህ እነዚህ 25 እና ሌሎች ደግሞ 12 ወይ 13 ፓርቲዎች ደግሞ ጠይቀዋል። ያው ተጠርቶ እነሱም ከጆይን ካደረጉም በኋላ ምርጫውን በጋራ ሆነን ለመንቀሳቀስ ያው በሙሉ ኃይል እየተንቀሳቀስን ያለ ነው። የምርጫውን ውጤት በተመለከተ ከወዲሁ መንግስት ከፈተኛ እዳ አለበት። እዳው ምንድነው? የሀገሪቱን ሰላም ማስከበር ነው። ሰላምና ጸጥታ ካልተከበረ ካሁን ጀምሮ በአሁን ሰዓት እንደውም እንደምሳሌ ማስረዳት የሚቻለው ትላንትና በሚዲያ ያየሁት ነው። የአገው ብሔረሰብ ፓርቲ አባላት ወደ አመራሮች ወደ 9 የሚሆኑ አስረዋል። ስብሰባ አድርገው እንቅስቃሴ ለማድረግም ሲሉ በአገራቸው አስረዋቸው በጊዜ ቀጥሮ ወይን ቤት ነው ያሉት። እነዚህ አመራሮች ለአባሎቻቸው አመራር ካልሰጡ እጩ ካላቀረቡ እንዴትስ ለውድድሩ ሊደርሱ ይችላሉ? እንዲህ አይነትም ችግሮች በየክልሉ ካሉ የምርጫውን ሁኔታ ከወዱ መንግስት እያስተናከሉ ነው ማለት ስለሚቻል ካሁን ጀምሮ መንግስት በሀገር ደረጃ ጸጥታ እንዲከበር በሀገሪቱ ያሉ የስልጣን አካላት ፖሊስን ጨምሮ የመከላከያሉን ጨምሮ ምርጫን በተመለከተ ከምርጫ ቦርድ ጋር ተጣምረው ጸጥታና ስርዓት እንዲያስከብሩ እጩም በስነ ስርዓት ማስመዝገብ እንዲቻል መቀስቀስ እንዲቻል እና የውድድሩ ሜዳ ክፍት ከሆነና በግልጽ ታዛቢዎች ህዝብ በነፃነት ድምፅ ሰጥቶ ውጤቱ ከታወቀና ምስክርነት ካገኘ የማንቀበልበት ምን ምክንያት የለም። በሀገሪቱ ለመማር ጥረት እናደርጋለን። እሺ አመሰግናለሁ። ያው እንግዲህ ግን እንደ ፖለቲካ ፓርቲም አይ ቲንክ ውይይት የሚፈልግ ነገር ከፊት ለፊታችሁ አለ። እንደ ሀገር ኮሮና ቫይረስ ገብቷል። ስብሰባ ያለ ማድረግ ነገሮች ለጊዜው 15 ቀን ነው ተብሎ ያለው። የሚቀጥሉባቸው ነገሮች ሊኖሩ ይችላሉ። እንዳየሩ ጸባይና ተጨማሪ ውይይት የምርጫ ጊዜንም ሊነካ የሚችል ነገር ሊኖር ይችላል። ለሱ ይስማኛል። ለማንኛውም እዚህ ድረስ መጣችሁ እንደ አይነት ውይይት ከኔ ጋር ስላደረጋችሁ ከልብ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን የዛሬው ውይይታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ያመጨራው ስለሌለው ሁሉ ማቆም ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።